your talent. Dar are
እንጠቀማለን እና በዛ መንገድ ላይ ተንስቼ የማረገው ረክሻ ደግሞ ነገ ብዙ ጣጣ ብዙ ሲላመጣ እንደሚችል አላጣሁትም። ታሰር ይችላለሁ። አቶ መለስ ጤና ይጠባል ተጎደ ነበር ሊገለኝ ይችላል። ብዙ ጣጣ ብዙ ናቸው። ግን ከዛ ሁሉ በላይ በውሸት አደባባይ ምንም እንኳን የተሰበሰቡ ሰዎች ታላላቅ ቢሆኑ በውሸት አቶ መለስ ዜናዊ ለኢትዮጵያ ያላመጡትን ያላስገኙትን አስገኙ እየተባሉ ሲወደሱ ማየት ለእኔ ሆነ ለኢትዮጵያዊ ውርደት ሆኖ ነበር ያየሁት። በሀገራችን በኢትዮጵያ አሁን እንደምታውቁት አባታችን እንደጠቀሱት ከሰባት ሚሊዮን ህዝብ በላይ ፉድ ሴፍቲ ነው የሚባለው የምግብ እርዳታ እየተደረገለት ህይወቱን እንደው ነፍስ ውጪ ነፍስ ግቢ የሆነ አይነት ህይወት የሚኖር ህዝብ በኢትዮጵያ ውስጥ አለ። አምስት ሚሊዮን የሚሆን ኢትዮጵያዊ ደግሞ ቀጥተኛ የምግብ ድጎማና እርዳታ ከአሜሪካና ከካናዳ በሚላክለት ስንዴ የሚኖር ህዝብ ነው ኢትዮጵያ ውስጥ ያለ። እዛ መድረክ ላይ ግን ሲነገር የነበረው በፕሬዚደንት ኦባማ ጭምር ሲመሰከር የነበረው ምንድን ነው? አቶ መለስ ዜናዊ የኢትዮጵያን አጠገቡት። ይሄ ደግሞ ኦባማ ማሉት ማንም ማለው ሀሰት መሆኑ ሊገለጽ የሚገባው ነገር እንደነበር ምን ጥርጥር አለ። ስለዚህ ነው እኔ ተነስቼ በዛ መድረክ ላይ ድምፄ ለማሰማት ስወስን የመጨረሻ ሰከንድ ላይ እግዚአብሔር አንተ አስችለኝ ነበር ያለ እግዚአብሔር አስቻለ። እግዚአብሔር ባስችል እውነት ሁለት ናቸዋለሁ ወደ ነገ እኔ እንደዛ የጎላ ድምፅ የለኝ አሁን ላውጣሉ ከፊታቁሆኑ ማለት ነው። ግን እግዚአብሔር ሁሉን ይፈጽማል፣ ሁሉን ያደርጋል፣ ሁሉ በእግዚአብሔር ፍቃድ ማሁን ነገር እነዚህ ከፊታቱ ከቆምኩ አይቀር በመሰክር የሚወጣ አንድ ሀቅ አለ። ሁሉ ጊዜ መድረኩን አግኝቼ በመሰክር የሚፈልገው ነገር አለ። እሱ ምንድን ነው? እኔ ዩኒቨርስቲ ተማሪ በነበርኩበት ጊዜ ከዛ ተነብሎ በእግዚአብሔር አለ ብዙ እናንተ በፍጹም በእግዚአብሔር ታምኑ እንደነበር እኔ በፍጹም በእግዚአብሔር አለ በፍጹም አላም እና በእግዚአብሔር ማመን እንደውም ቂልነት ነበር፣ የአማኞች ሞኞች ነበር እና ብዙ ጊዜ በአዲስ አበባ ተማሪ በነበርኩ ጊዜ እግዚአብሔርን አለምኖ ለክርስቲያኖች ለማስረዳት ነበር ተለያዩ። እግዚአብሔር የእስራኤሎች ተረት እንደሆነ የእኛ የአእምሮ ውጤት እንደሆነ ነበር ተመሰክር ነበር። ለበርካታ ጊዜያት የእኔ እምነት ይሄ ነበር። ለበርካታ ዓመታት የኔ አሳስብ ይሄ ነው። በእንግሊዝኛው ኤቴስት የሚሰው ማለትም በእግዚአብሔር ሆኑ የማያምን ሰው ኤቴስት የነበሩትን ደግሞ በሙሉ ልብን ምንም ጥርጥር አልነበር ይሄ እግዚአብሔር ማመን መንፈሳዊ ህይወት ነው የክሎ ስራ ነው የብሎዎች መንገድ ነው ብያላ ግንዛቤ ሁሉ እግዚአብሔር ይባላል። እግዚአብሔር ለሁሉ ጊዜ እንዳለው ሁሉ እሱም ጊዜውን ጠብቆ ልቤን ያንኳኳበት ጊዜ ተከሰተ። ያ ፍቅር አስፈሪና ግን አስፈሪና እጅግ የሚያንቀጠቅጥ ሁኔታ ነበር በህይወቴ ውስጥ ተከሰተ። ይህ የሆነው ህዳር 19 1994 በእናገራለሁ ቀኑ የገብሬ ነው። እኔ ግን የገብሬ ሊሆን የሚካኤል ሊሆን የማርያም ሊሆን ህይወቴ በዛ አቅጣጫ ስለነበር አላውቅም። እና ጠዋት ተነስቼ ወደ ሽንት ቤት ሄድኩና ተመልሼ ጋደም ባልኩ አልጋ ጋደም ባልኩበትም ወቅት የሆነ አሎሎ የሚመስል ነገር ቶሎ ወደ እኔ ይመጣ ይመስለኛል።
ከለባቱ ናክ ያሉ ለምሳሌ ነገር ቶሎ ሲመጣ እንደነ ታይው ሽንቅጡ የለምጣው ለክ ነገር ሲደርስ ግን ያ አሉ ለምሳሌ ነገር ክንፍ ያለው መልአክ ክንፍ ያለው መልአክ ነውና እኔ ክርስቶስ ገብርኤል ተቀበለኝ ነገር ይሄ ብቻ ያለኝ ነው። ሶስት ልዩ ሀምራዊ የሆነ ቀለም አላቸው ነገሮች የሚሽከረከሩበት ይሁን የመስል ነገር የሰጠኝ መስለኛል። እኔ የምቀበልና ደረቴ ላይ አድርገዋል። ልክ ተጠብዬ ደረቴ ላይ ሳለ ይሄ መልአክ ይበርና ግድግዳው ላይ ያለ ፊት ለፊት ያለው ግድግዳ ላይ ያለ እኔ ቀና ብዬ ዳያውስ ሞክር አይቻልም ነበር። ልክ አይኑ እጅግ ትልቅ ትላልቅ እናስፈራ የሆነ መልአክ ነው እኔ ይታየኝ ነበረው ቦ ከናዊ ላይ ሱቅ እኔ ላይ ልክ ኤሌክትሪክ እንዳለሰው ነበር የሚሰማኝ። ከሰውነቴ ይሄ ስፓርክ አይነት ነገር ይወጣል። ልክ ኤሌክትሪክ ነበር የሚሰማኝ። ሶስት ጊዜ እንደዚህ ይሆናል። ልክ በሶስተኛው ይሄ መልአክ ይሰወራል። እሱ ሲሰወር ሁሉ ነገር ለቆኝ ተነስቼ መቀመጥ ያለ በወቅቱ ካንድ ጓደኛዬ ጋር ነበር የምኖረው። እሷ ቤተክርስቲያን ዘንታው ተፈረጅ ደግሞ ከተጠ ተነግራታለሁ። እኔ በእድም ማማውን አለው ራይም ማማውን ሰው እንደ አይነት ነገር አየው ቢለኝ ያጥማ ታጥረው ይለኝ። በኔ ተከሰተው ነገር እጅግ አስገራሚና አስደናቂ ሁሉ ይመስል ነገር ስለሆነ ምንም አርግ ይላጣጥለው ማጫቁና የተከፈተው ነገር ባት እንደ አይነት ነገር አየው ምን ይመስል እሷም ትንሽ ተባባሰ። ዛሬ ግን ገብርኤል ነው አለ አሉ አፍ ገብርኤል ሁሉ ያላቅ ዛሬ ስለሆነ ከዛች በገብርኤል ያለኝ ሁኔታ መከሰት ራሱ ለእኔ በጣም አስደናቂ ነው። እና እስኪ ወደ እናት ለእናት ደውል እናት አለ በጣም ድካም አላለ ግን ለማሳመ ወደ እግዚአብሔር መንገድ አልወሰድ ብዙ ስለትምህርት ታስገባለች። እኛ ቤታችን ደግሞ እርሷ በገብርኤል ከፍተኛ ንበት ነው ያለ እናት እና ወደ ቤት ስደውል እናቴ አመጣች ቤተክርስቲያን ልጅ በቃ ነገ ደውላለሁ ብዬ ያው እኔ እጅግ በመገረም እጅግ በመደነቅ ቀኑ ሙሉ በቃ ለካ እግዚአብሔር አንተ አለህ እንዴ እያልኩ እያሰብ እያንሰላሰብ እንባ እየፈሰሰባል። ለምን በፍጹም በፍጹም በምንም አይነት ሁኔታ ክርስቲያን ነው ግን ይሁና ግን ዘለፈ ካሉት ምን ማለት ነው? ለበለጋው ለእናቴ ስለውል ብዙ ንግግር አላደረኩም። ትናንት ደውዬልሽ ነበር አልነበርሽም? አዎ አልነበርኩም። በጣም ስለንተ አብዝቼ ነበር የምጸልየው። ምን ነገር አልነበረም። ስለንተ አብዝቼ ነበር የምጸልየው። ይሄ ድንጋይ ነው ግን ይፈረክስልኝ ወደ እግዚአብሔር ልስጣ አለኝ። ይሄን ስትነግረኝ እኔ ስልኩን ዘግቼ በቃ ተመርቴ ማከስና ዛሬ ይቆጣው ነው። በዚህ ሁኔታ ነው ወንጀል እንጂ እግዚአብሔር መሮን ተሳሩ ማንነት ያሳይ ልቤ አርምቶ አሎሎ የነበረው ልቤ ፈክሶ ነው። እና ማመንን በጀመርኩ ጊዜ ከሁሉ በላይ ስታይ ካረጋጭ የመጽሐፍ ቅዱስ እስካሁን በልብ የሚይዛሽ ነገር አለ። እሱ ምንድነው? እውነት እውነት እላችኋለሁ ይላል ጌታ ኢየሱስ ክርስቶስ፣ የሰናፍጭ ቅንጣት ያህል እምነት ይኖራችሁ ይሄንን ተራራ አንስታችሁ ትወርዱ ትችላላችሁ የሚለው አባባል ቀላል ነገር ሁሉ አይሰማም። አሁንም እኛ ኢትዮጵያን ሀገራችንን ነጻ ወጣ ይቻላል። የማይቻል ነገር የለም። በእግዚአብሔር እርዳታ ኢትዮጵያ ነጻ ትወጣለች። ይህ እምነት ትወጣለች። ኢትዮጵያ ሀገራችንን ነጻ ወጥታ የበታች የበላይ ጌታ ሎሬ አሽከርና ባሪያ ያለበት አገር ለመሰጥ እግዚአብሔር ያስፈልጋል። እኛ ግን የሚያስፈልገን ለዚህ ትልቁ ስልክ የሰናፍጭ ቅንጣት የሚታረቅነት ብቻ ይሆን እንጂ ኢትዮጵያ ነጻ ትወጣለች። አመሰግናለሁ።